ያውም ቢላል ረሱል ሰለላሁ ዐለይሂ ወሰለም መገለጫ ከቀደምት ቅዱሳን መጻሕፍት የተጠቀሱ ከተውራትና ከኢንጂል ላይ ብሉይ ኪዳን አዲስ ኪዳን ላይ ከተጠቀሱበት ባህሪያቸው ውስጥ ትግስት የሚያሳጣ ነገር በጨመርካቸው ቁጥር ትግስታቸው ይጨምራል። ሰለላሁ ዐለይሂ ወሰለም ይሄን እንደ ምሳሌ ለማሳየት አንድ ታሪክ ልትከስላችሁ ሳሂህ ዘገባ ላይ ተሰለፈ። ከይሁዳ ቀሳውስቶች ውስጥ ወይም ዑለማዎች ውስጥ አንዱ ዘይድ ኢብኑ ሱንዓ የሚባል መዲና ውስጥ ይኖር ነበር። ነብይ መሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን መጽሐፉ ላይ ተረድቷል፣ አውቋቸዋል። በቀደም እንዳልኳቸው የረሱል ሰለላሁ ዐለይሂ ወሰለም ሲፋቸው ሐዲስ ላይ ተጠቅሷል፣ እነሱ መጽሐፍ ውስጥ ተዘግቧል። يعرفونه كما يعرفون ابناءهم ልጆቻቸውን የሚያቆጥን ያህል ረሱሉን ያቋቸዋል። ገጽታቸው وفي صوته صهل وفي عينيه دعج وفي عنقه سطع ግልጽ ነው። አላህ ያደረገ ተክለቁ መናቸው ግልጽ ነው። እናታችን አይሻ ረሱልን ስትገልጻቸው ሆዳቸው የተመተረ ይመስል መሰላል ይመስል ነበር ብላለች። ደረታቸው የሰፋ ሆዳቸው በዘመኑ ሲክስ ፓክ ነው የምትሉታል ወጣቶች እ ሲክስ ፓክ ያው እኛ እንኳን ዋን ቢግ ፓክ ያው ይሄ ቅባቱ ይበላል፣ ቸኮሌቱ ይጨመርበታል፣ የምግብ ባላንስ የለም። ሁለመናቸው ግልጽ ነው። ረሱል እንዲያይተ ታውቃቸዋለህ ሰለላሁ ዐለይሂ ወሰለም አወቃቸው ከገጽታ አንጻር። ግን ተውራት ላይ ሌላ የተጠቀሰ የውስጥ ባህሪ ያላቸው ተውራት ላይ ምን ይላል? ትግስተኛ ነው። ትግስትም ያሳጣ ነገር ስትጨምርበት ትግስቱ ይጨምራል ይላል። ይህን እንዴት ይወቀው? ረሱልም ትግስት አሳጥቶ መሞከር አለበት። ካላሳጣቸው ሊወጣ ይችልም ይስብህን። አንድ የረሱል ሰለላሁ ዐለይሂ ወሰለም ከዚህ ይሁዳ በአንድ የህይወት አጋጣሚ ብድር ተበደሩት። ወሰዱ የሰጡት የጊዜ ገደባ ነው። አንዴ በጣም ደክሟቸው እያለ ቀብር ቀብረው እንደጨረሱ ደክሟቸው ዛፉ ስር ቁጭ ሲሉ ሰሃቦቹ ጋር ይህ ሰው መጣ። ዘይድ ኢብኑ ሱንዓ አንተ መሐመድ ብድሬን አትመልስም እንዴ አላቸው። ነቢይ ናቸው። አት ደ ሴም ታይም የአገሩ ፕሬዚዳንት አስተዳደር ናቸው። ክብር እኮ አለ ለሰው። ኢነኩም ለሙጥሉን የብነ አብድል ሙጠሊብ አላቸው። እናንተ ያው የአብድል ሙጠሊብ ዘሩን ሲባል ቃላችሁን ማጠብቁ ቀጠሮ የምታራዝሙ ናቸው አላቸው። ከባድ ስድብ ነኝ። እርሳቸውን ብቻ ጋር አይደለም የት ድረስ ተሻገረ ዘራቸው ነው። ዑመር ይህን ሳይ ቆጣ። የዓለምን መሪ የምእመናንን አባት ጅብሪል ጠዋትና ማታም ያገኛቸውን ግለሰብ እንዲህ አይነት ስድብ ካልመታው አለ ሰይፉን ይዞ ሲል ረሱል ሰለላሁ ዐለይሂ ወሰለም ምርጋሉና ያ ዑመር የሚያምርብህን ነገር ልንገራት አንተ እሙረኒ ቢሑስኒ ጠለብ ወተእሙረኒ ቢሑስኒ ልአዳብ የሚያምርብህ እርሱ በስርዓት እንዲጠይቅ ልትነግረው እኔ ደግሞ ግዴታዬን እንድከፍል ልታዘኝ ነው የሚገባ። ዑመር በረዳል። ዘይድ ኢብኑ ሱንዓ ይህን ሳይገራ እንዲያበሳጨቻቸው ደግሟቸው እያለ ከቀጠሮ ቀን በፊት መጥቼ ሰድቤያቸው እንዴት ዝም አሉ? ከዛ የሚያስገርመውን ነገር ደግሞ አየ። ዑመር አሉት ረሱል ሰለላሁ ዐለይሂ ወሰለም ዞሮ ይህን ሰው አስደንግጠው፣ ስለዚህ እዳይን ክፈል አሉት። መጀመሪያ ከእኔ ተወስዳል። ያስደነገጥክበትን ደግሞ ሁለት ቁና ጨምረው። ከዛ ረሱል ሰለላሁ ዐለይሂ ወሰለም እግር ላይ መጥቶ እቺ ማንነታቸው ማወቅ ነበር የፈለኩት አሽሃዱ አላ ኢላሀ ኢላላህ ወአንከ ረሱሉላህ ሰለላሁ ዐለይሂ ወሰለም። ትግስት ይፈልጋል ህይወት። ሰዎች አበሳጭዋል፣ ምቾት ይነሱሃል፣ ዋጥ ማረግ ይፈልጋል። አላህ ለዛ ነው እሱን ደጋግ ግባሮች ሲገልጻቸው ወልካዚሚነ ልገይዘ ቁጣቸው ምቅም ያደርጉት ቤት ስትወጣ ሚስት የሆነ ቃል ትወረውራለች። ዋጥ ይፈልጋል ማለት ልጅ ምቾት ሊነሳ ይችላል። ዋጥ እንዳልሰማ ገልጽ ነው። አንጥረ ከመለስከው
ህይወት ተሳፋለች። ጭራሽ አንዴ ቢጠቅሱታል አንዲት ሴት ቤት ውስጥ አገልጋይ ነችና አለቃዋን እጁን ያስታጠበች ይያሉ ምታስታጠበት ሳህን በጣም ጠንካራ ብረት እና ይዛይ ውሃ እየጨመረችለት ይያለ እጇ ጋር ያመጣትና እግራቸው ሁሉ ክፉኛ አይመጣው አማመማቸው ፊታቸው ደም ለበሰ ተቆጣ። ወደሷ ሲያፈጥባት ልጅቱ ለካ ትንሽ ቁርአን የቀራሽናትና ወልካዚሚን الغيظ አለቻት። አላህ ቁርአን ላይ ትግስት ምይወጡ ይያለ ስትላቸው አሉና ወጣሩ ጫለው አሉት። ሲሎት አስከተለች ወላዓፊና አን الناس ይያለ አለቻት። ሰዎችን ይቅር የሚሉ ናቸው የኔ ባሮች በደል ተሰርቶባቸው አፈውቱ አንኪ ይቅር ብዬሻለሁ። ከዛ ሶስተኛ አስከተለች ወላሁ ይحب المحسنين አላህ ደጋግ ባሮችን ይወዳል ይያለ አንቺ ሁሉ ሊወጭ ይላል በይነሳው ተቸሻለሁ መንታቸው አስቀይማቸው በገዘብ የገዛው አትባሪያ ነጻው ተወት። ይህ የሙእሚኑ ስብዕና ቁርአን ላይ የታዘዝንበት ማንነታችን ህይወት ምትፈልጋለች አላህ ምንችል ያደርግልሽ አሜን። ያው ሆት እንሆናለን ቶሎ መልሳችንን አንመጥነው ሁላችንን አላህ ያስችላል። ትግስት ካረግነ ግን ሌሎችን ወደ ዲኑ የመሳቢያ ትልቅ ቁልፍ ይሆናል። አንዴን ገጠማ መሰላችሁ ኢማም ሐሰን አልበስሪ ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ቤት ከአንደኛው ያደጉት ሐሰን አልበስሪ የሚባል ትልቅ ኢማም አንዴ ወደ መስጂድ ይሄዳል። ታም አላህ ፈሪናቸው ልክ ሲሄዱ አንድ ይሁዳ ያያቸው ያበሳጫቸው ፈለገ ውሻ ይዟል አቦ የሐሰን አላቸው በነጠላስ አንተ ሐሰን ሆይ አላቸው ናማ ሲመ ወይ ሲውሻ ይጅራት ከጸዳት በኩሌት ይበልጣል አላቸው። ከባድ ነው ውሻ ስንተዋለን ነው ኢማ ወይስ ውሻን የበለጠ ጅራቱን የበለጠ ሚጸደው አላቸው። እርሳቸው አልተቆጡ ዋጣረጉና ወንድሜ እኔ የጀሃነም ቆም ከነሲሜ ሲሜ ከውሻ ጅራት ያደፈ ነው ማለት ነው ዋጋ የለው ግን አላህ ፍቆኝ ጀነት ከገባው ሲሜ በርግጥም ከውሻ ጅራት የጸዳ ነው አሉት። ምን ልል ይችላል ከባድ ነው ሚተብከውን መልስ አይደለም ግለሰቡ ምና ለማ هذه الاخلاق الانبياء ይህ የነብያት ስነ ምግባር እንጂ ማንም አይደለም ወደ አነጸ ህዲን መምጣት አለበት ብሎ ተከተላቸው ይባላል። ከዛ ነው አላህ መጥፎ ነገር ሲደረግብህ በጥሩ መልሰው ይላል። ሰው መጥፎ ሲወረውሩብህ በጥሩ መልስላቸው فإذا الذي بينك وبينه عداوة كأنه ولي حميم نقلال مهالات شولي ادفع بالذي أحسن سو مدخو سيرور بطر من لسلت تألات أن تتوقدوا وجهجتون على الله شويل على الله علموت شو من الاله لك فروتن اندازل الزعف قلو سوش بدين قائمتو تال السوبة فروتي متات شوالي عرق الله شوالي ከሰና ከሰውሽ መጥፎ ይናገራል ጥሩ መልስ ታንይቷል። ለምን እንደ ያልኩት ስኳል መልሰልኝ በጣም ከባድ እና በህይወት ጉዟችን ላይ የመጀመሪያ ደራይ ታጋሽ ነው። ኢብራሂምን አለይሂ ሰላም አላህ ቁርአን ላይ ገለጸበት ሲፋ እነ ኢብራሂም ለአዋሁ ለሐሊም አዋሁ ሙኒብ ታጋሽ ነበሩ ነብዩላህ ኢብራሂም የዚህን ጀዛቸው ማላህ ሐሊም ተሰጣቸው። ወበሽራሁ ቢጉላሚ ሐሊም ታጋሽ ልጅ ሰጠ ለረደ ሲሉ ፈቃደኛ ይሆን እንዳይት ልጅ አለን የዘንድሮ ልጅ ደረደ ነው ልምታ ብትለው ዋን ዋንቱ አይደውል እናንተ ሀገር ዋን ዋንቱ ነው አይደል ከባ
በቀላሉ ነው የሚያፈዛታል 1 1 2 ተብሎ እ ከባድ የትግስቱ ውጤት አላህ ትግስተኛ ይሰጣል። እዚህ በህይወት ብዙአችን ለህይወት ፍሪክሽን አላት ምቾት ትነሳለች። በተለይ ከጎደኛ ከስራ ባልደረባ ይመጣ ትግስት ዋት ሁሌም ስቴቨን ኮቪን መጽሐፋቸው ላይ ምን ይላሉ? የሰው ልጅ በአክሽንና ነገርን እንዲሰራ በሚከሰቀሰው መሃልና በመመለስ መሃል there is a gap ይላሉ። ክፍተታ መወሰን ዛሬ አንተ ትችላለህ። ለምን እንደ ያረክ ሲሉ ስላስቆጣኝ ማለታችን መቆሚያ ቦታ ላይ ከፈታት መስላል ቆም ብለህ መንደስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልቁ ኳሊቲያቸው ዋጥ ነበር ያለው። ሐዲስ ላይ ስታነ ከሚቀርብባቸው ትችት የበዛ አህመረት ወጅሁ ይላል ፊታቸው ደም መሰለ ይላል። አረም ከታሪካም ሙሳን አለይሂ ሰላም መጽናኛ ጠርተው ይርሐሙ አላሁ አኺ ሙሳ ፈኡዚየ ቢአክሰረ ሚን አዛ ፈሰበር ይላል። ወንድሜን ሙሳ ይዘንለት ከኔ የበለጠ እኮ ስንት ተፈትኖ ነበር በትግስት አለፈው ብለው በሙሳ ይጽናናሉ። እብድ ሲሏቸው መሐመድ ኢብኑ አሚር ሲሰድቧቸው ሲያወግዟቸው ትግስት ይፈልጋል። አንዴ የምርኮ ዕቃ ያከፋፈሉ ለሰሃቦቹ አንድ ግለሰብ መጣና ሙስሊም እኮ እንደ ይላላቸው ፍታዊውን እንጂ አከፋፈለ መሐመድ ይሄ አከፋፈለ ያላህ ፊት አልተፈለገበትም አላቸው። ፊታቸው ደመሰ። አላህ ከሰማይ ለሚመጣው ወሬ ያመነ አንተ ለዱንያ ቁሳቁስ አታምነኝም እንዴ? ይገጥማል ወፈር ያለ ትችት ደምህን የሚያውቅ ስብእና ጋ የሚናጋ ከኛ ምን ይፈልጋል? ዋጥ በህይወት ጉዟችን ላይ ዋጥ አድርገን ታግሰህ ማለፍ ይፈልጋል። ሁለተኛ ምክሬ ለሁላችሁም ነው፣ ለባሎችም ለሚስቶችም። ትዳር የኢማን መለኪያ ማዕከል መሆኑን እወቅ እወቅ። የሰው ልጅ በማህበራዊ ግንኙነቱ ለደቂቃዎች ከሚያገኘው ጓደኛው ጋር ጥሩ ሰላምታ ሊኖረው ይችላል። ሀቢቢ እንዴት ነህ? ኬፍ ሀለክ? ጤና እንዴት ነው? ሰው ግን ቀላል። እርሷ ጋር ግን ጠዋትን ማታ ማብረህ እየኖር በጥሩ ስነ ምግባር መዝለቅ ጠንካራ ኢማን ይጠይቃል። አንድ ዓሊም ምን ይላሉ? እንዴ ልታገባ ነው እንዴ ይላሉ። ምክር ለወጣቱ ይሰጥ። የምታገባው ሚስት ሳይሆን ህይወትህን መሆኑን መጀመሪያ አውቅ ይላል። ከህይወት ጋር ምትጋቡ ስለዚህ በጥንቃቄ ምረጥ ይላል። ሚስትንም እንደዚያ። መጨረሻ እንቅልፍ ልተኛ ስትል መብራት ስታጠፋ የምታያት ማን ነው? ተገሩኛው ነው አለበት ነው አይደል? አዎ አይደለም ነው እናንተ ደግሞ ብራታ ይደፍ ራስ ነው አልጋ ላይ ገደም ብለህ መብራት ስታጠፋ መቼም መጨረሻ መታያት ማለት ነው ሚስቱ አለበት። ጠዋት ሳለ ሱብሂ ስትነሳ ስታበራ መጀመሪያ መታየው ማለት ነው። አሁንም እርሷ መጨረሻም መጀመሪያ መታገኛት እሷ ነው። እርሷ አንተ ነው ምሳሌ። አብራችሁ ናችሁ፣ በችግር አብራችሁ ናችሁ፣ ልጅ ስታሳድጉ አብራችሁ ናችሁ፣ ስታስተምሩ አብራችሁ ናችሁ። ስለዚህ የምትጋባው ግለሰብን አይደለም ህይወትን ነው። ወደ ህይወት የሆነን ሰው ነው የምታመጣ፣ እኩል የሚጋራ ከዚች ጋር ወይም ከእሷ ጋር ወይም አንተ እርሷ ከአንተ ጋር መኖር ፈታኝ ነው። ምን ይፈልጋል? ኢማን ትዕግስት ይፈልጋል። እዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም የኢማን መለኪያ ሰብስቦ ቤት ውስጥ ከተተ አክመሉል ሙእሚኒነ ኢማናን አሐሲኑኩም አኽላቃ ዶክተር መሐመድ ዘይናው ይነገር። ከመእመናን ውስጥ ኢማን የሞላ ማለት ስነ ምግባሩ ያማረ ዋጥ ነው ያለው። ፈገግታ ፊቱ ላይ ማታጣበት ንግግሩ መርጦ ለዘብተኛ ቃል የሚያወራው ወኺያሩኩም ማሉ ምርጦቻችሁ ልንገራችሁ خيركم لأهل لفاميلو طوي ميست لبابا بان لمست هل لبابا سأل اللبي التعيب
ትዳር ህይወታችን ላይ ኢማን ይመዘን ይፍስተ ነው ትዳር ውስጥ ሁሌ ጠዋት ማታ አብራስ ለምትኖር ባህሪኔ በለጠ ታቋል አንተም እንደዛ ኢማን ይፍስተ ፈተናል ሁለታችንም ጋር ክፍተት አለ ባል ለባል ይፍስተ እንደዚህ ሁለታችን ጥሩ ለመሆን መጣ የግሮቻችን ለዘብተኛ ለማድረግ አንዱ ለአንዱ ለማዘን ወንዶች ጋር ደምጣ ወደ ሴቶችን መለሳለ በተለይ ወንዶች ሴት ልጅ ከባሏ እንክብካቤ ትፈልጋለች እንደምታከብራት ማሰብ ትፈልጋለች እንደምታስብላት ማሰብ ትፈልጋለች ክብሯ እንደሆን ትመኛለች በእርሷ ፊት በጓደኞቿ ፊት በቤተሰቧ ፊት ግርማ እንድትሆናት ትመኛለች ይህ ከወንዶች ይጠበቃል ግልጽ ነው ነገር እንደነማ ነው ደግሞ ሲነገር ሴቶች ነገር እንደነማ ይላል ወደ ሴቶች ስመለስ ደግሞ ለሁላችሁም ይጠቅም ምክር አለኝ ነብይ መሐመድ ሰለላሁ ዐለይሂ ወሰለም አነስ ኢብኑ ማሊክ ባስተላለፈው ዘገባ ላይ ከኸይበር ጦርነት የምተመለስ ነበር ይላል ፀሐይ በጣም ይበረታ በዛ ጉዞ ላይ እጣ ደርሷት አብራቸው ጣቻቸው ባለቤታቸው ሶፊያ ነበረች ከሶፊያ ጋር ከጦርነቱ ስንመለስ ይላል አነስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አም ፀሐይ ላያቸው ላይ ያለን ቆጣ አነሱትና ፀሐዩን አችለውን ብለው ሶፊያን ከላይ አጠለሉላት ይላል ረሱል ሰለላሁ ዐለይሂ ወሰለም አሁን ምን ይሰማታል ሰሃባው ሁሉ እያየ ባሏ ከላይ አጠለሏት ከባሏ እንደምንም ግመሉ ጥግ ደረሰ ስንደርስ እንዴት ተውጣ ግመሎቹ ረጃጅም ናቸው ከዛ ረሱል ሰለላሁ ዐለይሂ ወሰለም ሸብረት ካሉና ጉልበታቸውን አጥፈው ሰጧት ይላል አነስ የረሱልን ጉልበት እንደ መሰላል ተጠቅማ ግመሉ ላይ ወጣች እንዴት ቢማርክ ታሪክ አላህ ሰለላሁ ዐለይሂ ወሰለም ምን አለ እኔ እናንተስ ቀድመን በር ከፍተን ብናስገባቸው ችግር አለው ነው ለምን ይከነጮቹ የተማሩ አይደለም እስላም ውስጥ ያለ ግቢ ብትላት በር ከፍታ በትዳር ውስጥ ስራ ላይ ልታግዛት ይገባል እዚህ ሀገር ስለምትኖሩ ሰራተኛ ስለሌለ አለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በርካታ ሺህ ባሮችን ገዝተው ነፃ በሚያወጡበት የአረቢያ ምድር ላይ ሆነው ቤት ውስጥ ሲገቡ ስራ ያገዙ ነበረ ባለቤታቸው እናታችን አይሻ የውጭ ባህሪያቸው እናቃለን ቤት ሲገቡ ግን ምንድን ነው የሚሰሩ ተብላ ተጠየቀች ስለ ረሱል ሰለላሁ ዐለይሂ ወሰለም ወቤቱ ሲሆንማ የኩኑ ፊ ምህነቲ አህሊህ የቤት ስራ ነው የሚሰሩ ጫማ ይሰፋሉ ልብስ ይሰፋሉ ያጸዳሉ ማናቸው የሚያረጉ ዓለምን ለመምራት የተላከ ነቢይ እንደኔና እንዳንተ አንድ ስራ ያለው አይደል የኡማውን ጉዳይ የተሸከመ ትልቅ ሰው ቤቱ ጽዳት ያደርጋል ታግዛት ይገባል ልጆች ዳይፐር በመቀየር ላይ በማጠብ ላይ ደግሞ እንዳስ አድጎ በዚህ ሆናችሁ ምግብ በማዘጋጀት ላይ የግድ ነው መተጋገዝ አለ በረሱል ዘመን መተጋገዝ አለ ሶስተኛ ልጨምር እሷ ለአንተ እንድትዋብ እንደምትፈልገው ሁሉ እሷ መዋብ አለብን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ቤት ሲመለሱ ብዙ ቦታ ሰውተው ዳዕዋ ዲን ዱንያ ላይ ሲመለሱ ይላል ሰሃቢያው መጀመሪያ ከቤት የሚጀምሩት ሲዋብ በማድረግ የአየር ለውጥ ያስፈልጋል ሚስታቸው ጋር ሊገናኛል የሆነ ነገራቸው አዲሰው መግባት አለባቸው ደስ እንዲላል ምናልባት ልትስማቸው ልታቅፋቸው ጠረናቸውን አጀስት ማለት እና ለኔ እናንተ መኪናችን ውስጥ ሽቶ ቢኖር ችግር አለ ወደ ቤት ስትደርስ ሻሻ አድርገህ በአዲስ መንፈስ ትገናኛለህ ኢብኑ አባስ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ታላቁ የቁርአን ተንታኝ አንዴ ሰሃቦች የሚያስገርም ስራ ሲሰራ አገኘ በነሱ ታይም መስታወት አልነበረ መሰል ወንዙ ጥግ ጠጋ ብሎ ራሱን እንደ መስታወት ተመልክቶ እያየ ራሱን ያስውባል ያበጣጥራል ይቀባባል ይህን የረሱል ሰለላሁ ዐለይሂ ወሰለም ሰሃባ የዚህ ኡማ ዋና የቁርአን ተንታኝ
ምን ያረጋል የብራ አባስ ምን ያረክ ነው አሏቸው ሚስቴ ለኔ ልትዋብልኝ እንደምፈልገው ሁሉ ምን ለሷ አትራክቲቭ ሆነ ولهن مثل الذي عليهن بالمعروف نبيله الله እናንተ እነሱ ለእናንተ የሚያረጉት የምትፈልጉት ለነሱ አርጉላቸው እሷ ቤት ውስጥ አንተ ምን ስካርፍ ለብሳ እንደምታትመኛ አንተም ዘንጥላት ለሱ ጠረኖች ይስተካከሉ ትዳር የኢማን መለኪያ ወደቶች እንደማለስ ወንድ ልጅ ከሚስቱ ክብርን ይፈልጋል የምትልቀው ሚስት ያለው ባል በትዳሩ የከሰረ ይመስላል ለትዳሩ ትርጉም ያጣል ሴት ልጅ ስታከብረው ማየት ይፈልጋል አዞ ሲፈጸምለት ተቆጥቶ ሲሰማ ወንድ ደስ ይለዋል እቺ ቦታ ስጣቸው ኢንሻአላህ ወንድ ልጅ ማክበር ዒባዳ ነው እንዳትረሱት ነብይ መሐመድ ሰለላሁ ዐለይሂ ወሰለም የነገሯችሁ ምስራት ነገራችሁ አልመርአቱ አሉ ሴት ልጅ اذا صلت خمسها አምስት ሶላቷን ከሰገደች وصامت شهرها رمضان ወሯን ከጾመች واطاعت زوجها ባሏን እሺ ካለችው በሚያዛት دخلت جنت ربنا የጌታዋን ጀነት ገባ የቤት ሰራውን አላህ በቅቶሻል እንደነሱ ጃሃድ መውጣት እንደነሱ ምናምን ተዓብ የለብሽም ረመዳን በደም ከጾመች አምስት ወቅት ሶላት በደም ከሰገደች ባሏን እሺ ካለች ጀነት ገባች እዚህ በላይ ትርፋለ እንዴ ይሄ ደታም ነው ወንድሻለ ትልቅ ትርፋ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ የገዘፈ ነገር አንዴ የአንሳር ጎሳዎች አንድ እንት ነበራቸው ግመል ይህ ግመል ሁሌ መሐመድ ያመጡበት ከርሻ በሱ ነው እህል የሚጭሩት እሱ ነው አንድ ብቻኛ ግመል ላይ ያላቸው ይሄ ግመል ደግሞ ግመሎች አንዳንዴ ቢላሉ ያመጻሉ አንም አይችላቸው ፈረሶችም ያመጻሉ እናላችሁ የጋዜጠኛው ማስታወሻ ላይ የተስፋ ገብረአብ መጽሐፍ ላይ የቁልቡ ፈረሶች ይላል ለታነቁት አፈንግጠው ቢብለ ይወጡ ለወጡ ሐራ አካባቢ የሆን ፈረሶች ቢጠረቅበት ሌላ ዘይ ቢጠረቅላቸው እንቢ ይላል ግመሎች አንጫንም ስትመጣ ይናከሳሉ ይራገጣሉ ሰው ይገላሉ እና እነዚህ አንሳር ጎሳዎች ተቸገሩ እርሻው የውሃ ያስፈልገዋል በምን ያጠጡ ከእርሻው ላይ ታጨዱ ወደ ቤት መመለስ አለበት በምን ያመላልሱ ሌላ እንደ ይገዙ ንብረት የላቸው ምን ያደርጉ በጣም ሞከሩ ሊበላቸው ሆነ ግመሉ ይናከሳል መጀረሻ የትነህድ ለዓለም ዝነት ወደ ተላከ ወደ ነብዩ ሰለላሁ ዐለይሂ ወሰለም ያአላህ መልእክተኛ ያለን አንድ ግመል ነው ሊታዘዘን ፍቃደኛ አይደለም ምን እናደርግ ወደ ግመሉ ሰደኛ ነው ረሰላህ ሰለላሁ የግመሉ በረት ላይ ሲደርሱ ይገባሉ ሲል ያአላህ መልእክተኛ ልክ እንደ ውሻ ሆኖ የሚያረገው እንዲመጥፎ ነገር ቢያረገውስ ቢረጠውስ አይሆንም ማለት قال النبي ابن عالو سلام شكرا لله كان يقام قام شكرا لله ما صلى الله عليه وسلم برهم كفته قبل قمانو سيان شويرات صحي حديث وده رسول صلى الله عليه وسلم يتندر الدر مدتو وقرات شوري سجوب ربك يهون على الزنن دي يتقرام رسول راسول الشد الشد تارقو يازوت النا وده سرا لقوانو ناسزو ستوات شو بالتعززات شو መለሱት ወደ ስራ ተመለሰልን ይላል የከነብዩ ሰለላሁ ዐለይሂ ወሰለም ሙዕጅዛዎች ውስጥ አንዱ ከዛ ልክ ሲሰግድ ሳይሆን ሰሃቦቹ ምን አሉ ያአላህ መልእክተኛ እነዚህ ማያውቁ ሰሃ እንትኖች እንሰሳዎች ይሰግዱልህ አይደል እኛ ሀቅህን እናቃለን ላንተ መስገድ አለብን አሏቸው ያ ሰው ለሰው ማይሰግድ ሰው ለሰው እንዲሰግድ ባዝ ሚስት ለባሏ እንድትሰግድ አዘ ነበር እሷ ዘንድ ካለው አላህ ዘንድ መብት አንሳ ትልቅ መብት አላህ ሰጠ እና አያቶቼ ትልቅ ቫልዩ ለባሎቻችሁ መስጠታለን እና ከብራችሁ ይገባል ከልጆቻችሁ ፊት ልንመልስላችሁ አይገባም ምኝታ ቤቱ ማንከለከለ ምንወቃቀሰው ምንመካከረው ካለ ቆልፈን ልጆችን እናስተኛና ቁጭ ብለን እንዲህ አይነት ክፍተት አይቸባል እንዲህ አንቺ ሰርተሻል ተወቃቀሱ ለልጆቻችሁ አደባባይ መመላለስ የት ነው ያለው አንተም ልጆቿ ፊት አታዋራት እሷም አትመልስል እናታችን አይሻ የሆነ ስተት ስፈጠሬ
رسول ده تكأيمه كاو لهدنا قراتشو لي تقابيه يا الله ملك تجا استغفر لي الله ما عرفت أعطيك اللي ملاتشو برتلان حس كأيما شو كده بكيك استلاقي سوري هاني ودها الله رحمن الجنة ترجع الله شو عرفه زوج تسفل نابال የውለት ንገራት የወንዶች ባሪ ነው ክብር ይወደ ደሮሲ ቀር ፈረሰኛ ነው የሚፈልግ እዘና ይሆነ አባወራ እንዳረክሽ ፊልም ማረክ ይፈልጋል ተቆጥቶ መሰማት ይፈልጋል መቆጣ ተፈልገው እንኳን አይደለም ግን አዝጂ የተሰማውን ይፈልጋል እቺ ቦታ ስጣቸው ይሄ የርስ በርስ መከባበሩ ትልቅ ፈሪ ነው ታገብሩ ለተወጁ ትዳር ፍቅር ነው እስልምና ውስጥ አገኛ የሌሎች ትዳር ብዙ አጣቋጭ ማለት እናንተ ጋር ይሄን በተጨባጭ አይታላችሁ live alone together የሚባል ትዳር ሆኖ ዓለም አሜሪካ ውስጥ ያለ አብሮ መኖ ግለየ ብቻ የሚባል ትዳር ሆነ አይደል ወጭ ለብቻው ለብቻው ምናምን ለብቻው ለብቻው አልጋ ለብቻ ነው ለብቻው ሲፈልጉ ደግሞ አንድ አልጋ ላይ ጆያ ያደርጋል ከዛ ደግሞ ብር ሼር አድርገው ትንሽ ዘለል ዘለው ይመጣል እይት ሰላም ውስጥ ዳር ወበታል ስሜት ብቻ አይደለም ልጆችን የማሳደጊያ ማዕከል ለትውልድ ራስህን የመተካት እኛ አባቶች እኛን ተክተዋል አንተ ተተካለህ አብቀታቸው ለትውልድ ብታሰርክበት ማዕከል ስሜት ብቻ አይደለም ስሜት ደማ ይገዛል አላህ ለማይፈቅድ ትዳር ስሜት ብቻ ነው ስለዚህ ውድ እህቴ አደራ ማለሽ ለባልሽ ሪስፔክት ለታከብሪ ለተወጁ ቦታ ልትሰጪው ሲያናግርሽ ልትሰሚው የግድ አዩ ማምራአቴ ኒላሉ ረሰላ ሰለም በሰለም ባሏ ደስተኛ ሆኖባት የሞተች ሴት ጀነትን ገባ ባሏ ደግሞ ጥርስ እንደነከሰባት እሷ ወልጅ ልጆች የምላርግን እንጂ ብሎ እንዳቆረፈ የተለየችው ቤት ጀነትን አታገኝም ይላል። ማንሻአላህ ባሎቻችሁ ለእናንተ ኢባዳ ናችሁ። ባልም ለሚስት ደግ መሆን ምንድነው? ኢባዳ ኢማን ቢለካበት ቦታ። ዛሬማ ከኔ ጋር ሀቢቢ ሀቢቢ ይቀላል መንገር ላይ 5 ደቂቃ ነው መንገር። ሷዳ ነው ኢማን ይፈልጋል። አገር ግን ሁለታችሁ መርሳት የለባችሁ ትዳር ሲባል ምን አባው ያለ አይዲያ አለ ክፍተት የለውም ማለት ግን አይደለም ከግንጭት ይጸዳል ማለት ግን አይደለም ተታጠቁልኝ ሁላችንም ጋር ክፍተት አለ እኛ ጋር ብቻ እንዳይመስላችሁ ከሰሃቦች ቤት አለ መግባባት ይፈጠራል አንዴ ሰይድና ዑመር እንደገጠማቸው ላጫውታችሁ አንድ በርሳቸው የግዛት ዘመን አሚራል ሙእሚኒን ናቸው በጀነት ዱንያ ላይ ተበሰሩ ናቸው እርሳቸው ሚስቱ ታስቸግረዋለች ያ ግለሰብ እኔ ካንቺ ጋር ምን አጨቃጨቀኝ ለኸሊፋው ጃል ከስሽም እንዴ ብሎ ተቆጥቶ ከቤቱ ቸኩሎ ይወጣል ከዑመር ግቢ ደረሰ ለዑመር ሊናገር ነው አላኖረኛለሽ ሊላቸው ልክ በር ላይ ሲደርስ ዑመር ቤቱ ጩኸት ይሰማ በደንብ ጆሮውን ጣል ሲያደርግ ዑመር ሚስቱ ጋር እየተጨቃጨቀ እሷ እንዲላል እሷ ተመልስለታል እነዚህ ሴቶች ተረገሙ ለዑመር ማይድኑም አይመለሱም ለዑመር ረሰላ ሰለም ዑመር በዚህ ጎዳና ከሄደ ሸይጣን አጣጫ ይቀየራል እኮ ነው ያለው ሐዲስ ሰሂህ ሐዲስ الذي كان الشيطان يفر من ذنبه ሸይጣን ከዑመር ጥላ ይሸሽ ابن عباس بعمر 10 عامت يغزات زمن شيطان حيل اندلله فيل نارق نبر الى عمر شيطان بيششله كصحابوش كان ييهو ساتو كفيتناچ صحابو كوالا اغاطام يتزور بسيلو يصحابو صف طنا دولو علي فرواچو برغي بلو ليون بسيلو زورالونا متفروني امباجنن سلو اندياواچو ارا فتحوينا علواچو ይዳማ አላህ ፍራት ጀምራቸው አላችሁ ሁሉም ሰው ነው የሚፈራው
ሚስቱ ግን እዛ ትመልስለታለች። ከባድ ነው እነዚህ ለዑመር የማይመለሱ ያው አብረሰት ነው እና ናም ይመጣ አይደል? ሂትለር ምን አለ ነው የሚባለው? ሂትለር ያው በርካታ ነው አምባገነን መሪ ነው። አንዴ ከቤቱ ሲወጣ ጀነራሎቹ ከበውታል። ከዛ ሚስቱ ተከትላ ወጣ ግቢ ላይ ሰደደችው። ይሄን አይጠብቁም በጣም ከባድ ሰው ነው አስፈሪ ነው ሂትለር ማለት። ከዛ አንዱ ጀነራል ፎከረ አለ የሆነ እንዴት ይነካሉ አለቃዬ ሲል ተው አሉታል። አንተ ምታገኝ ታጥቄ እሷ ምታገኝ ብለዋሉ። አላ ኩል ሐል አብረ የምናኗር የቀን ተቀን ውሎ መናናቅ ሊፈጥር ይችላል፣ እንድትመላለስልን ያደርግ ይችላል። የሆነ ሁሌ ግሬስ ክብር እንድትሰጥህም አጠብቀው። ዑመርን ሲመላለስላቸው አይቶ ዙሮ በሩን ከፍቶ ሲወጣ ዑመር ከርቀት አየ። ቆም ያኸል አረብ ብሎ አስቆሙት። ወደ በሩ መጡ። ሆነ ነው አሉ አይተችዋሉ። ምኑ ነው የተውከው? ስለ ሚስት አቤቱታ ላመጣ ነበር፣ ግን ሚስቶ ስታደርገው ታየውና ለእርሶ ካልተመለሱ እኔም በአደቤ ልኖር ብዬ ነው አለ። ሲላቸው እርሳቸው ትልቅ ምክር ሰጡት። ለወንዶች ይጠቅማቸዋል። አንተ ሰው ያሉት እሷ እኮ ሚስቴ ነው፣ የልጆች የተንከባከብ፣ ልብሶች የምታጥብልኝ፣ ምግብ ሰርታ ትጠብቀኛለች፣ አሟት እንኳን ስሜት ካሌ ታስተናል ይህ ሁላ አድርጋለኝ ስትቆጣ እንዳያለ ያልታገሳትም እንዲያሉት ትልቅ ደርስ። ሴቶች ጋር እንትና ዶክተር ጆን ግሬ ሜን ፍሮም ማርስ ውመን ፍሮም ቬነስ የሚል መጽሐፍ አለ። ጥሩ መጽሐፍ ነው። እዚህ መጽሐፍ ላይ የባህሪ ዲፈረንስ እንዳለ እንረዳ ይላል። አንድ አይደለም ሴትና ወንዶ አንድ አይደለም። እሷ ሀይድ አላት አንተ የለ፣ እሷ ኒፋስ አላት አንተ የለ፣ እሷ እርግዝና አላት አንተ የለ። እርግዝና የሚያመጣውን የባህሪ ለውጥ መረዳት አለብን። እንዳትቆጣ ዛሬ ጥሩ አይደለች የምትለው ነገር ሊኖር ይገባል። ዲፈረንስ መረዳት። ሁሌ እንዳንተ ደሴም ባህሪ ላይ ኖራት ይችላል። እርግዝና የራሱ ተዓብ አለው። አንዳንዶቹ ምግብ አንበላም ይላሉ፣ ሁለተኞቹ ዙሬ ነው የምተኛ ሊሉ ይችላሉ፣ ሶስተኞቹ አለይ እንዲሁ ይሄ የምትቀባው ሽቶ ይሉናል። እርግዝና የራሱ ባህሪ ነው። ይህን አንደርስታንድ ማድረግ መቻል ይኖርብናል ማለት ነው። ከዛሬ ክሽ ዝናት ኖርማል፣ ድሮማ ፍቅሯን አውቀዋለሁ፣ ዛሬማ ይቺ ነገር ነው ያዛባት ማለት አለ። ስለዚህ ትዳራችን ላይ ኢማን የሚመዘንበት ማዕቀል ነው፣ ግን አይዲያል አይደለም። ሀታ ዑመር ቤት ነው ይሄ ግጭት ምላል። ረሱል ሰለላሁ ዐለይሂ ወሰለም እንኳን ያውቁት ነበር። እናታችን አይሻን አንዴ አንቺ አይሻ አሏት፣ በጣም ይወዷት ነበር፣ ቆንጆ ነበረች። አላህ ነው ራሱ የዳራቸው በዋይ ያ ሁመይራ ነው የሚሏት፣ ከለሯን ይወዱት ነበር። ያ ሁመይራ እኔ እኮ አንቺ በእኔ ደስተኛ ስትሆኝና ስትቆጫ ካለው አሉ። ተመልከት ምን አይነት ባል እንደሆነ ረሱላ ሰ እንዴት የአላህ መልክተኛ አለቻቸው። አይ ደስተኛ በእኔ ስትሆኝ ወረቢ መሐመድ ብለሽ ነው የምትመ በመሐመድ ጌታ ይሁንብኝ ነው ስቲም ይሰማል። እኔ ጋር ደግሞ ትንሽ ያኮረፍሽ ቀን ወረቢ ኢብራሂም ነው የምትያ፣ በኢብራሂም ጌታ ይሁንብኝ ነው የምትይ። ረሱላ እሷ ደግሞ በጣም በሳ ነበረች እና ስሜታቸው ልጠግን የአላህ መልክተኛ ስምህን እንጂ ሌላ ንባልተው ያኔ አንተ ፍቅር ፍቅር ውስጤ ነው፣ ግን ዝች ቦታ ላይ ስምህን የዘለልከዋል ረሱል ቤት እኛ ትንሽ ሚስቶቻችን ሞባይሎቻችን ኮንትሮል ያደረጉ ቆጣል። ያው ሴትና ትጠራጠራለች፣ ማን ያስቀምጣታል እንዴ በጀርባ ብላ ፎሎ አፕ ልታደርግ ትችላል። የሆነ ነገር ልትጠራጠር ትችላል። እንዴት ተደፈር ማለት የለበት። አንዱ አለ እንዴ ሚስቴ ሞባይል ብትነካው አብሬያት አልኖርም ነው የምታደርገው ነገር አሳምናት አድርጉ። ከረሱል ታሪክ ልንገራችሁ ሰለላሁ ዐለይሂ ወሰለም
አንዴ ይላሉ እናታችን አይሻ ነው ታሪኩን ትናገር አንዴ ተኝቼ ያለ ረሰላህ ሰለም ካልገብ ተነስተ ወጡ ሲወጡ ምን ሊያደርጉ ነው አንዳንዴ ምን ይመስላችኋል ሌላኛው የሆነ ሰሚስቶች አሏቸውና ሌላኛው ቤትም ከተራቸው ውጪ ይሄዱ ሊመስላት ይችላል መከተላለብኝ ምን ሊያደርጉ ነው በያስብ ወጣ ራቀ ሲሉ ተከተልኳቸው እንደይለኝ ተቆር ነገር አድርጊያል ሲሄዱ ስከተ ሲሄዱ ስከተ የሆነ ቦታ አለው ቆሙና ድንገት ዞር አላለች እኔም በዛው ቅጽበት 300 ፍጻ አይደለም ዞር ከዛ ኮቴያቸውን እየሰማው ሲራመዱ ስፈተ ሲራመዱ ስፈተ እርምጃቸው ሲፈተ እኔም ድድድት ማለት ጀመርኳል ከዛ እንደምንም አላየኝም ቤቴ ገባውና አልወጣውም ለማለት ብርድ ልብሱን ለብሼ ከውስጥ ተነፍሳለሁ አልሽ ባይ እሩጣለች ከዛ ረሰላ ሰለም ቤት ልክ እንዳሉ አተነፋፈሱ አሰማ አትላለች የአይሻ ምንድን ነው የተፈጠረው አለ የአላህ መልክተኛ ምንም ሰላም ነው አለቻቸው አይሻ ከነገርች ነገር አሊያ ግን የውስጥ አዋቂው ጌታ ይነግረኛል አሏት አይሻም አማራጭ አጣች አላህ እንደሚነግራችሁ ታውቃለች የአላህ መልክተኛ በቃ በእኔ ፕሮግራም ቀን ሌላ ቦታ ሄድክ መስሎም ቼክ ላደርግ ተከትዬ ነበር ተጋልጫለሁ አለች አለች ፎሎ ልታረግ ትችላለች አንድ ሹፌር ይባላል ኡስታዝ አንዴ ሚስቴ ስልኬን ስትበረብር አይቼ ተቆጥቼ ቤቱን ለቅቄ ሶስት ቀን ወጥቻለሁ አልኳት ተበሳጭ እንዴት ከዛ ያን ሐዲስ አነበብኩት አለ ሳነበው ነቢዩ ሰለላሁ ዐለይሂ ወሰለም ያለ ጉዳይ አይደል እንዴ ኖርማል ነው ብዬ ተመለስኩ ቤት ይላል ስለዚህ ትዳር ማለት አይዲያል አይደለም ፍሪክሽን የሌለው ማለት አይደለም አለመግባባት አለ ግን የኢስላም ትዳር ለየት የሚያደርገው በዚህ መሀል ውስጥ ደግሞ የማይረሱ ወርቃማ ቀናቶች አሉ መቼም የማትተካቸው ትዝታዎች ደግሞ አሉ ስትቀየማት ምንም እንዳላየህባት ይሰማሃል በረድ ሲልልህ ደግሞ በጣም ጣፋጭ ጊዜ ከእሷ ጋር ሳለ ትዳር አይዲያል አይደለም የምናባው አይደለም ውስጥ ምናለው ፍሪክሽን ሊኖር ይችላል አለመግባባት ሊኖር ይችላል እነዚህን ፓርቶችን አመዛዝነን ሚስት ለባል ክብር ሰጣ ባል ለሚስት እንክብካቤ ፍቅር ሰጥቶ መሞላላት አለብን እንሻላ አላህ ሁላችን ይወፍቀን አሜን ሴቶች አሜን አላላችሁ ምናልባት ምሳ ደርሶ ኢንሻአላህ ትዳሮቻችን ምን ትዳር አርባቸዋል ኢንሻአላህ አላ ኩል ሐል ሁለተኛው ወሲያዬ ኢማን የሚፈተንበት ምድሪት ነው ትዳር ውስጥ ለሚስቶቻችን ጥሩ ነው ሚስት ለባሏ ደግ ትሆን ታክብረው ትውደደው ትዳራችሁ ይሰራላ ያድርገው አላህ ሳልህ ያድርገን ሁላችን ካላገባችሁ ወንዶች እንዳለው እየሰማሁ ከትዳር የተሻለ መሸሸጊያ የለም ወደ ትዳራችሁ ኑላለሁ ያላገባችሁ አግቡ ያገባችሁ ተግባቡላለሁ ሰላም አለይኩም ወራህመቱላሂ ወበረካቱ